بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أقاد أمي هنو سلنيانو يا ورهوت والله بالله نملو منم انتنشنو النبريني ግን የዛሬው እንትኔ ይሄ ነው ብዬ ነው እንትኔ ያለው በመሐከላችን እንግዳለ እና ወንድማችን መሐመድ ከራድ እንደዚሁም ደግሞ የሳቸው ባለቤት ነባታ ወመላተኔ እዚህ በመሐከላችን አሉ። እነዚህ ሁለት ጥንዶች ፈርስት ሂጅራ ሲጀመር ካቋቋሙት ወንድምና እህቶች ናቸው። ማቋቋም ብቻ ሳይሆን በቦርድ ውስጥ ረጅም ጊዜ ያገለገሉ በተለያየ ፖዚሽን ላይ ፈርስት ሂጅራን አሁን ላለበት ምክንያት የሆኑ ሰበብ የሆኑ الله سبحانه وتعالى يسرتن خير سرا بخير ميزاناتشو لا يصاف اللهچو الله سبحانه وتعالى رجم ادمي كتينا غار كايمان غار الله سبحانه وتعالى يستاچو الله سبحانه وتعالى يولدوتن يبارك اللهچو ينسون بيتشا ايدلم ايات هونوال يليج ليوچاچونم الله سبحانه وتعالى يبارك اللهچو بدنيا بيچا يميدسطو باچو ليو سايهون لاخرام يميتقمو ولدا صالحا بلو نبي عليه الصلاه والسلام كموت بوحالا سرا يمياسقطلو ذريان الله يادرك اللهچو انزين وندمنا هتوچ لا الله بلن انوداچوالن الله يودداچو الله سبحانه وتعالى خير هو لا يسبسب اللهجو بهدوبت كنسو غير الله سبحانه وتعالى يهن اللهجو لجوج انما اموالكم واولادكم فتنه نبرتاچهم ليوچاچهم فتنه ناتچو تقللو ود دالاس تكساس يدو ليوچاچو تكتلو يهدو نو اني انطلون معناتنو በሄዱበት አላህ ይጠብቃቸው ልጆቻቸውንም አላህ ይጠብቅላቸው ያንንም ኮሚኒቲ ከዚህ በላይ አላህ ያድርግላቸው ይሄ አይደለም ዱንያ ሁላችንም ጥለን እንሄዳለን አኺራንም ደግሞ አላህ Subhanahu Wa Ta'ala በጀነት አልፍርዶስ እምንሰባሰብ አላህ ያድርገን ሰው ልጅ ዱንያ ላይ ለሰራ ስራ የሚሰጠው ነገር by no means recognition ምናምን እንላለን እንጂ እነሱም ለዚህ አልሰሩም አላሰቡትም አያስቡትም ይሄ ነው እስላም ግን እንደ ሙስሊም ማን ለም ይሽኩሪ الناس لا يشكر الله የሰውን ልጅ ያላከበረ ያላመሰገነ አላህን አያመሰግንም በዚህ ድርጅት ውስጥ በዚህ በፈርስት ጅራ ውስጥ ደከመን ሰለቸን ብሎ ገንዘባቸውን ግዚያቸውን ብቻ ሳይሆን ገንዘባቸውንም አንበስት ያደረጉላቸው አላህ ሰደቃ ጃሪያ አላህ ያድርግላቸው ይሄነሱ የገነቡትን የጀመሩትን ደሞ ድርጅት አላህ Subhanahu Wa Ta'ala ከፍ አድርጎት ደሞ ይሄንን ስራቸውን ያበርክልታ በረካ ያድርግላቸው አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብላቸው በሄዱበት አላህ Subhanahu Wa Ta'ala ከነሱ ጋር ይሁን ان شاء الله انجدي استاذ محمد قراد كل نجر عم ببل لي استي عندي كده ماشي كوي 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 انت مالك يا قد حصل هنا انا كتقاري بوالا من نجر يا كبال نو انجدي بزوم تناتروا له ይሄንን ለማንበብ ነው ግን ከዛ በፊት አንድ ሁለት ደቂቃ yes ወንድማችን መሐመድ
እዚህ ኮሚኒቲ ላይ እንግዲህ ይህን ፈርስት ሂጅራ ካቋቋሙ ሰዎች አንዱ ናቸው። በሙያ ጠበቃ ናቸው። ባለቤታቸው ደግሞ ነባት አካውንታንት ናቸው። ሁለቱም በሙያቸው ይህንን ፈርስት ሂጅራ የገነቡ ከመጀመሪያ ጀምሮ ዛሬ የሚከተለውን የቦርዱን ባይሎ ከመስራት ጀምሮ ይሄ ቤት ሲገዛ ጠቅላላውን ስራ ከሰሩ ሰዎች ሁለቱ ባልና ሚስቶች አንድ ላይ እና በእድሜም ትልቅ ቢሆኑ ወላሂ በጣም ከሳቸው ጋር ስለሰራው I have the greatest gratitude በጣም በጣም ከምወዳቸው ወንድም እና እህት መካከል ናቸው። ይሄንን ዛሬ ፕላክስ እንሰጣቸው በጣም በጣም ያንሳቸዋል። ወላሂ በሙያቸው ለትንሽ ጊዜ እንኳን ያደረጉልን ጠበቃ ስለሆኑ ለዚህ ድርጅት ያሸካሪር ጋር ረጅም ጊዜ ተዋወቃሉ። ብዙ ከማውራት ያው ወደ ሰላትም ስለምንሄድ ይችን ለማንበብ የፈርስት ሂጅራ እንትን ነው ይሄ the service award ነው የሚለው እንደምታዩት መሐመድ ገራድ እና ነባት አይሎ ነው የሚለው in the grateful appreciation of your many years of outstanding service and commitment to the First Hijra Foundation. First Hijra Foundation has profited greatly from your energy and inspiration surrounding the many projects First Hijra has been engaged. Your contribution immeasurable and will always be missed. Najazakullah khairan namilaw. Inshallah hinna lahulatun Muhammadim lanabatim hinna bisadullana. Barakallahu feekum. Allahu Akbar. What is it? بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه مچم فرست هجرة لنيم لبالبيتي نباتم تلك مينا يتجاوث نبتنا بتام يمن ودهو غنا شيت انسس ينبر نبت درجت سلهونا والله بتام بتام نو يمن ودهو درجتون منم انكون ب فيرجينيا بمنوراچن ዲ ሲ ትንሽ ራቀን ቢሆንም እና ለብዙ ጊዜ ለተወሰነ ጊዜ ሙሉ ተሳትፎ ለማድረግ ያልቻልንበት ሁኔታ የተፈጠረ ቢሆንም ሁሉ ጊዜም በልባችን ያለ ድርጅት ነው እና ድርጅቱን በጣም እንወደዋለን። ኢንሻአላህ ወደፊትም ከነበረው የበለጠ ሆኖ አባሎቹም በስተው ልጆቻቸውም አሁን ብዙ ሰው ልጅ ያፈራ ስለሆነ ልጆቻቸውም እዚሁ በዲን ታንጸው የሚያድጉበት ድርጅት እንዲያደርገው አላህን እለምናለሁ። አሁን የተራዊህም ጊዜ ስላለ ጊዜ ለማሻማት አልፈልግም፣ ግን ለተደረገልን ስጦታና ሪኮግኒሽን ከልብ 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 ነው የምናመሰግነው። ይሄንን ስል በራሴ ስም ብቻ ሳይሆን በባለቤቴ በነባታም ስም ሆኜ ነው ምለው። ጀዛኩሙላሁ ኸይራን። ምንም እንኳን በአካል የምንርቃችሁ ቢሆንም የምንሄደው ወደ ዳላስ ቴክሳስ ነው። እዛም በምንኖርበት ጊዜ ፈረስት ሂጅራንና የኢትዮጵያ ሙስሊም ኮሚኒቲዎችን እዛ ያለውን ኮሚኒቲ ከነሱ ጋር በመስራት ኢንሻአላህ አንለያችሁም። እናንተም በዱዓ አትርሱን። ወደዚህ ለጉብኝት በምንመጣበትም ጊዜ ሁሉ እንዘይራችኋለን ኢንሻአላህ። ኢንሻአላህ ይህን ረመዳን አላህ ተቀባይነት ያለው ረመዳን ያድርገው ለሁላችንም። ዛሬ የሌሊቱል ቀድር ቀን ምሽት ከሆነ ሁላችንንም አላህ ሌሊቱል ቀድር እንዲወፍቀን እለምናለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይር። አላህ ይባርክ ፊክ። አላህ ይቀበልህ። አላህ ይወደድህ። አላህ ይባርክ።
ፊክ ኢንሻአላህ ተክቢር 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 ማሻአላህ